ወይኔ ፓስተር ዳዊት ቅርብ ቀን 80 ሚሊዮን በአካውንቱ ተገኝቶ መንግስት አስሮታል። እኔ ምን የሚያሳዝን ጴንጤው ቁራሱ መንግስታችንንም አላወቀውም እንዴ 80 ሚሊዮን አለው ብሎ ነው ለምን ያስረኛል ለማታይ ባላብት ብሎ ይሸልመኛል እንጂ ለምን ነካቸው እንደዚህ አንደት መጣች ፓስተር አለች አቤት ገባኝ እኔም ደስ አለኝ አንድ ነገር አለ ብዬ እየጠበኩኝ ፓስተር እንደወይ እንደዳናው አርሳለል ብላ መታ በዚህ ጨብጥ ታረገች ያኔ ደሞ እንደአሁን ችግሬል ማስፈልግም አንልም ና ቃልት እንደው እንደዛ አለ ታይቆራውበት ጊዜ አለ እንደው ምክንያቱም አገልግየ ባዶ ጀን መገባ ሰው አራት በቆሎ ሸት ይዞ መገባት ራሱ በቃ ሰፈር ራሱ ያሳየው ደናላችሁ አስቴር አርጋው ተባረኪ አንቺ እኮ ግሩም ሚስት ነሽ ነው ከፍ በይ ለዘላለም ያው እሚገርማችሁ በጣም ተወደደች እኮ ልጅ እንደው አስተያጨውጭውላታ እንደው ለጊዜ አንዳንድ ሰው ምን ነው ለሚስት የሚያስጨበጭበን ምና ሚል ሰው አለ ድገሙ አንዴ ድገሙ ትስቴ መጽሐፍ ቅዱሳዊ ነው ሚስትን በሸንጎ በጉባኤ አሞጋክሳት ይላል ይሄን ነው ያረኩት ጌታ የተመሰገነ ይሁን እግዚአብሔር ብርክ ያርጋት ማክ ሰው ነው የሚናገር ሞኝ ነው ሞቷል ይሉኛል አለው ነገር ለነጤና ምክንያቱም ገና አገለግላለሁ እስከ 106 አመቴ ምን ይላሉ እነዚህ? አገለግላለሁ ግን ሚገርም እኮ አገር ለቆ ከነሚስቱ ሄዷል ሚኖረው አሜሪካን አገር ነው ይሟረታል አሁን ደግሞ 80 ሚሊዮን ብር አለው ብለው አሟረቱ እኔ በጌታ ፊት እንደውም ይሄኛው ሟርት ይድረስብኝ የኔ ጌታ በጌታ በኢየሱስም ይድረስብኝ ለበት ሰዓት እንደዛ ምንም አፌ ደርቆ እናንተ አንዲት ከመኪና ውስጥ ኤልሳ ቆሎ ሰጣኝ ሶስተኛ ቀን ይርቦኝ አገልግሎት ላይ ቆሎን እንዴ ርቦኝ ስለነ በፍስ አርጌ ቃምኩት በምን ለካ ቆሎ ራሱ የሚላመጠው በመራቅ ነው ከየት ይምጣ ገባና ድቅቅ ብሎ ወጣ ወፍጮ ቤት በቃ ወፍጮ ቤት ሆነ ማለት ዛሬ ነው ብበላ ሰይጣን አንጀቱ ረር ይበላ አንጀት ካለው እንጂ ልብላ እንጂ ልብላ አምፓስተር ዳት በላ ይባላ ነው አይደለም ልብላ ድብን ይላል ድብን እንደውም ደስ አለኝ ምን ዘመርኩ ልዘምርላችሁ ምን ዘመርኩ መሰሏችሁ በላ ጠጣ ጠገበ ፎቅ ቤት ተሰራ ምናም ይላል ሲወራ ማለት ነው እንደው ደስ አለኝና አንድ ዜማ መጣልኝ ጦመን እንዳላደርኩ ሳይበላ አንጀቴ ጦመን እንዳላደርኩ ሳይበላ አንጀቴ ደግሞ ጠገባሉኝ ተመስገን አባቴ ተባረክ አባቴ ሃሌሉያ ነው ምን ይላሉ እነዚህ ቅርብ ቀን ቆይ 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 እንደው በመዳን ያለ በጌታ ቆይ ሮ ስለ ሮኒ የሚባል የማንቸስተር ዩናይትድ ተጫዋች አለ ስሙን ጻጥ በሉና ነው ነግሬያቸዋለሁ ሮኒ የሚባል የማንቸስተር ዩናይትድ ተጫዋች አለ እኔ ኳስ አያለሁ ጋሼ እና የቼልሲ ደጋፊ ነኝ ጌታ የተባረከ አያለሁ እናንተ አታዩም በጸሎት ብቻ ነው እናንተ እኔ አያለሁ ኳስ አያለሁ እና የማንቸስተር ዩናይትድ ተጫዋች ነው ሮኒ የአሁን ቅርብ ጊዜ የአምስት አመት አስፈረሙት የአምስት አመት ያስፈረሙት በሳምንት 300 ሺህ ፓውንድ ነው ደሞዙ በሳምንት 300 ሺህ ፓውንድ ማለት በወር 12 ሺህ ፓውንድ ነው 120 ሺህ 1 ሚሊዮን 200 ሺህ ፓውንድ ሲባዛ በ34 እንኳን ፓውንድ 34 ከሆነ ምን አልባል ሲባዛ እንኳን ወደ 40 ሚሊዮን 800 ሺህ ብር አካባቢ ይመጣል ካን ኢማጅን የወር ደሞዙ 40 ሚሊዮን ወይኔ ወይኔ አንተ ይሁን ከተሰበረ ከተጎዳ እኮ ኳስ አይጫውትም ለወር ሳይጫውት 40 ሚሊዮን ምናምን አንተ እሱ እኮ ኳስ እየገፋ ነው ኳስ እያባረረ ነው እኔ አጋንንትን እያባረርኩልህ ስማ መኪና ገዛ መኪና ምንድነው ታዲያ
እንኳን እኛ ጋር አይደለም ቅርብ ጊዜ እኔ ቦትስዋና ጋቦሮን እየጀ ነበር መኪና እነሱ ሀገር ራሱ መጠቀሚያ ነው መኪና የሌለው ሰው የለም ከትምርት እንደተመረቀ መኪና ይገዛል ለስራ እግር ማለት ነው እኛ ሀገር መኪና አረ ከላያችን ላይ ይነቀል አሜን እንዴ ቁም ነገር አይደለም ቁም ነገር አይደለም እንዴ ቀደም ተናግር ያለው ቅርብ ነው እንጂ በቅርብ ቀን በሄሊኮፕተር ነው እዚህ ምን መጣው አሜን ከቤቴ ቅርብ ስለሆነ ነው አሁን ጌታዬ ጌታዬ አንደኔ ማጭጨነቃል የሚያደርገውን ያውቃል ጣላቴን ዝም ብሎ ያያል ሲዝትብኝ ዝም አለው ሲያወራብኝ ዝም አለው ሲያስጨንቀኝ ዝም አለው ሲያስፈራራኝ ዝም አለው መስቀል ሲሰራም ዝም አለው ሲጨርስ ራሱን ሰቀለው እቻውን እቻውን የእስራኤል ንጉስ ሚስት ነች ራሷ በአደባባይ ላይ ሚስት ነች እቤት ግን ባል ነች ሸሚዝ ለብሼ ላበላብ ስለሆነ ቀይሬ ሌላ ሸሚዝ ሌላ ካኒቴራ ሌላ ከረባት አርጌ ነው መጣው አዎ አይቻል ታዲያስ ደሞዝ ይችላል ታዲያ አይችልኝ እኔ ደሞዝም ይችላል አይነ ሰው አይደለሁ ኢየሱስ ያድና አሜን ምን ታይኛለሽ ጤነኛ እና ሱሰኛው ባዶ ሆድ የማይተኛው ከነኩት መዘዘኛው This the double A click AK ፈረሰኛው I'm talking to Jachube የሸገር ታሪከኛው ምንም አናማረርም እኛናን ስምኛው ለኛው የሰው ብዙ ያወራል ዜናን ለምገኘው ጀግንነት በደማችን በላይ ዘለቀ አርበኛው